በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የ99ኙ ነገደ መላእክት የምልጃ ጸሎት። አቤቱ አምላክ ሆይ፣ በ99ኙ ነገደ መላእክት የምልጃ ጸሎት አማካኝነት በምድራዊ ጽርሐ መቅደስህ የማቀርብልህን ጸሎት በሰማያዊት ጽርሐ ቅድሳትህ ተቀበለኝ። አቤቱ አሱራን ርኩሳን አጋንንት እኔን ለማስደንገጥና ለማሸበር በተሰበሰቡበት ጉባኤ ላይ 99ኙ ነገደ መላእክት ደርሰው አፋፋቸውን መዘው አስፈሪ የሰረገላ ድምፅ እያሰሙ ለጥፋታቸው ይረባረቡባቸው። አሜን። ይህም እንደ ቸርነትህ እንጂ እንደ በደሌ አይሆን። ሰአሉ ለነ መባርክትን የተጎናጸፋችሁ 99ኙ ነገደ መላእክት ሆይ፣ እግዚአብሔር በቸርነቱ ይጠብቀን በረድኤቱም ይጎበኘን ዘንድ ለምኑልን ማልዱልን። አሜን። ሰአሉ ለነ መባረክትን የተላበሳችሁ 99ኙ ነገደ መላእክት ሆይ፣ እሳተ መለኮትን በማኅፀኗ ስለተሸከመች ስለ እመቤታችን ማርያም በየዕለቱና በየሰዓቱ ጸሎተ ምሕላችንን አሳርጉልን። አሜን። ሰአሉ ለነ መባረክትን የተሸከማችሁ 99ኙ ነገደ መላእክት ሆይ፣ እግዚአብሔር ከተቃጣ መዓት ከታዘዘ መቅሰፍት ይሰውረን ዘንድ የአምላክ እናቱ የሆነች ስለ እመቤታችን ጸሎታችንን አሳርጉልን። አሜን። ሰአሉ ለነ 99ኙ ነገደ መላእክት ሆይ፣ ጌታ ኢየሱስን በግዕዘ ሕፃናት ስላሳደገችው ስለ ማርያም አግኝቶ ከማጣት ከወዳጅ ጠላት እግዚአብሔር ያድነን ዘንድ ጸሎተ ምሕላችንን አሳርጉልን። አሜን። ሰአሉ ለነ 99ኙ ነገደ መላእክት ሆይ፣ ካልጋ አጣብቆ በስቃይ አስጨንቆ ጅማትን ሸምቅቆ ከሚገድል ልዩ በሽታ መንበሩን በሚያጥሙ ስለ ሱራፌል ብሎ እግዚአብሔር ይጠብቀን ዘንድ በየዕለቱና በየሰዓቱ ጸሎታችንን አሳርጉልን። አሜን። ሰአሉ ለነ የእግዚአብሔር የዙፋኑ ተሸካሚ ሆናችሁ 40ቱ እንስሳ ሆይ፣ ሰውነትን አመንምኖ መልክአ ገጽ አስጉኖ የአካልን ክፍል አጠቃቅሞ ከሚገድል ኤዱስ ወጌዱስ ከሚባል ጽኑ ደዌና ዘመናዊ በሽታ የጌትነቱን አዳራሽ አገልጋዮች ስለሆነ ስለ ሱራፌል ብሎ እግዚአብሔር ይጠብቀን ዘንድ በየዕለቱና በየሰዓቱ ምሕላችንን አሳርጉልን። አሜን። ሰአሉ ለነ የእግዚአብሔር መናብርቱ እንስሳውያን 40ቱ ሆይ፣ የሰውነትን የአካል አስቁ መልምሎ ቆራርጦ መያዣ መጨበጫ እጅ መሄጃ መርገጫ እግር ከሚያሳጣ ደዌ ሥጋ እግዚአብሔር ያድነን ዘንድ ስለ 7ቱ ሊቃናት በየዕለቱና በየሰዓቱ ጸሎተ ምሕላችንን አሳርጉልን። አሜን። ሰአሉ ለነ 99ኙ ነገደ መላእክት ሆይ፣ እስትንፋስን አፍኖ አንደበትን ዘግቶ በደም ስር ተሰራጭቶ ውስጣዊ አካልን ተቆራኝቶ ከሚኖር ከደዌ ቁራኛ እግዚአብሔር ይሰውረን ዘንድ የጌታችንን መጸነሱንና መወለዱን እያሳሰባችሁ ምሕላችንን አሳርጉልን። አሜን። ሰአሉ ለነ 99ኙ ነገደ መላእክት ሆይ፣ አቋምን ከሚያናጋ አንደበትን ከሚዘጋ ነገርን ከሚያዘነጋ ልዩ የሰይጣን ተንኮል እግዚአብሔር ይጠብቀን ዘንድ የወልድን ስነ ግዝረቱንና ስመ ጥምቀቱን እያሳሰባችሁ ጸሎተ ምሕላችንን አሳርጉልን። አሜን። ሰአሉ ለነ 99ኙ ነገደ መላእክት ሆይ፣ ጨጓራን ከሚያኮማትር አንጀትን ከሚያሳርር ናላን ከሚያዞር አእምሮንም ከሚያደነዝዝ ልዩ በሽታ እግዚአብሔር ያድነን ዘንድ የወልድን ሥርዓተ ጾሙን ሕገ ትምህርቱን እያሳሰባችሁ ጸሎታችንን ወደ ፈጣሪ አቅርቡልን። አሜን። ሰአሉ ለነ 99ኙ ነገደ መላእክት ሆይ፣ አእምሮን አሳጥቶ ከሚያሯሩጥ ልብስን አስጥሎ ከሚያስፈረጥጥ ከወገን ከዘመድ ከሚያስፈነግጥ ልዩ የሰይጣን ወጥመድ እግዚአብሔር ይጠብቀን ዘንድ የወልድን ጸዋተው መከራውን መገረፉን መገፈፉን እያሳሰባችሁ ጸሎታችንን ከፈጣሪ ፊት አድርሱልን። አሜን። ሰአሉ ለነ
99 ነገደ መላእክት ሆይ በሰይጣናዊ ግፊት ተገፋፍቶ ገደል ከመውደቅ ባህር ከመጥለቅ በገመድ ከመታነቅ እግዚአብሔር ይጠብቀን ዘንድ የወልድን ጽፋተ ገጹን ኩራተ ርዕሱን የራሱን መመታት እያሳሰባችሁ ጸሎተ ምህላችንን ቅድመ እግዚአብሔር አድርሱልን። አሜን። ሰአሉ ለነ 99 ነገደ መላእክት ሆይ ሰውነት ከመያፈዝ አእምሮን ከመያደነዝዝ ኑሮን ከመያቆራቆዝ አስተሳሰብን ከመመርዝ ልዩ የጠላት መርዝ እግዚአብሔር ይጠብቀን ዘንድ የወልድን ስነስክለቱን ግፋአሞቱን ያሳሰባችሁ ልመናችንን በስላሴ ዙፋን ፊት አቅርቡልን። አሜን። ሳሉ ለነ 99 ነገደ መላእክት ሆይ ከሰይጣን ርኩሰት እስትንፋስ የተነሳ አይንን ከሚያስፈጥጥ ጥርስን ከሚያስገጥጥ ወገብን ከሚያጎብጥ ከልዩ መጻጉዕ ደዌ እግዚአብሔር ይጠብቀን ዘንድ የወልድን ክብረትን ሳይሆን ኃይለ ርገቱን እያሳሰባችሁ ጸሎተ ምህላችንን ከአምላካችን ፊት አድርሱልን። አሜን። ሳሉ ለነ 99 ነገደ መላእክት ሆይ ከልዩ ልዩ ሰይጣናዊ የተንኮል ወጥመድ ከሐሰተኛ ፍርድ ለማምለጥ እግዚአብሔር ይረዳን ዘንድ እግዚአብሔር ከመፈጠር ያረፈባት ለተቀዳሚትና ብርሃነ ትንሣኤውን የገለጸባት ለተውሁድን ሁለቱን ሰንበታት እያሳሰባችሁ ምህላችንን ከአብ ከወልድ ከመንፈስ ቅዱስ የዙፋን አንጻር አድርሱልን። አሜን። ሳሉ ለነ 99 ነገደ መላእክት ሆይ ሰላምን ለማግኘት ሕይወትንም ለመገብየት እግዚአብሔር በቀና ጎዳና ይመራን ዘንድ የወልድን በግርማ መንግሥት ዳግም መምጣት እያሳሰባችሁ ችግራችንን ለፈጣሪ ያሳውቁልን። አሜን። ሳሉ ለነ በልብሰ መባረቅት የተጌጣችሁ 99 ነገደ መላእክት ሆይ በሰላም ወጥተን በሰላም እንገባ ዘንድ እያሳሰባችሁ እግዚአብሔር ኃጢአታችንን ይቅር እንዲለን በየዕለቱና በየሰዓቱ የምናቀርበውን ጸሎተ ምህላ ወደ ሰማይ አሳርጉልን። አሜን። ሳሉ ለነ ሁላችሁ ነገደ መላእክት ሆይ በፍጹም ልመና ማልዱልን። ልመናችሁ ሐሰት ያልተቀላቀለበት ምቀኝነት የሌለበት በእግዚአብሔር ዘንድ ፍጹም ተቀባይነት ያለው ነውና። አቤቱ ፈጣሪዬ ሆይ የማኅበረ መላእክትን ሁሉ የምልጃ ጸሎት ተቀብለ ኢትዮጵያን ከወራሪ ጠላት እኛን ሕዝቦቿንም ከጦርነት ከረሃብ ከመቅሰፍት በሀገር በመንግሥት በሰው ሕይወትና በንብረት ላይ ከሚደርስ አሰቃቂና አስጨናቂ ነገር ሁሉ ሰውረን። አሜን።